سلف كونفيدنس ويم براس يمتمامن سميتن يميا بلاشو عصر مطفو لمادوج فكر بركات تينا ناسكيت بيالا چوبتيون يخ ايتيو تروزنو زاري سلا براس متمامن ناورالن بزو سووچ براس متمامن سيبال كسووچ فيت يالا فرات ماورات مچال بچاي مسلاچوال اونات براس متمامن سيبال من مالتنو بوستاچن نن بلن يمناسبو ماننتاچن سيگلت براس متمامناچن ملكاوتو يتايال بوستاچن نن بلن ياسبنو ايا نتاچن يمايفرا بكوني بلو يمياسب كونه ترو براس متمامن ينورنال ياني تاديا سواج فيت كومو ماورات ايدلم ليلام تامر مسرات اندمن نجل برغت انينات نغراتشوالو بوست اچن يالو ما ننت بكو يالمون سميت انا فرات كالو براس متامامان اچن يوردال يعني يمن ناوكو غلو يتفاب بنال سونت اچنم يا امرو اچن باريا سلونا لينكت اكت عليام لاب بلاب ليون اچلال زاري تاديا فراتن انا بكو يالمون سميت انا بمجمر براس متامامان اچن ويم كونفيدنس اچن يميا بلاشو سان ناوك اچو يمن نادرگا اچون اصر لمادو اچن نغراتشوالو ويدون قدما اچو لايك سبسكرايب سلم تادرگو مسكان اي كلبنو النزي لمادوش بزوك زي سان ناوك اچون يمن نادرگا اچو تاديا اصرونم بمادم ከዚህ በኋላ እነዚህ ነገሮች ባለመድገም በራስ መተማመናችን ከፍ እናደርጋለን የመጀመሪያው ሰውነታችንን ችላ ማለት ነው ሁሌም ንጹህ መሆንና ገጽታችሁን መንከባከብ ትርፉ ጤና ነው በጣም ልታስቡበት የሚገባ ጉዳይ ነው ገጽታችሁ ወይም መልካችሁን ችላ ባላችሁ ቁጥር ለራሳችሁ አክብሮት እንደሌላችሁ ያሳያችሁ ነው ምን ይሄ ብቻ ስለ መልካችሁ ጥሩ ስሜት የማይሰማችሁ ከሆነ ከሰዎች ጋር ካላችሁ ግንኙነት አልፎ ስራችሁንም ሊያበላሽ ይችላል ቀላል ጉዳይ ሊመስል ይችላል ግን ገጽታችሁን በአግባቡ ስትንከባከቡና فاستلو براس متمامناچون كف يادرغوال سلازي راساچون يمتاكبرو كونه كزي بوالا خولين فا مالت مگلچاچو يهن ودا ሁለተኛው سنالف بدقاقن گودلتوچاچو لاي مچنق راساچون بمستاوت ستملكتو مناچون لماي تچكولالاچو كراساچو قوندو يمتلوتن نگر نو ويس انكن لمفلك تچكولالاچو راساچو لاي بزو سوچ قادمو يگودل نگراچون يملكتالو قويندو تكيت مثالي لستاچو فيتلا يالا تاباسا بورج يغبا صغور يتفالس ترس بغر قومت قطنت ليلام ليلام انانت من دزي كوناچو ما قوم አለባچو ايه براس متماماناچون يميجدل مرزاما ايتا نو سوچ بساقوباچو وي استايت بسطوباچو نغر لاي بزو تكرت اتادرغو بتلي مقير كالچالاچو يلقورم تكرتاچون ود انانت مرطو نغر لاي ادرغو دغمو اند نغر لنغراچو سوچ دغاغمو استايت يميسطواچو بغودل نغراچو لاي نو انجي بالاچو مرط نغر لاي ايدلم لمثالي غوادنيوچاچو سل عيناچو مار كاندي وي كولتي بلاي نغرواچو سلا وفرتاچونا سلا بورچاچو مچمر گن منالبات بيقنو لي نغرواچو چلال سلازيخ يالاچون گودلت مقير كچالاچو قيروت انا مرط نغراچو لا تاكو لمثالي اهون ينين دمص يمتسمو هولاچو مرط جورو اندالاچو اسبو بايهونم ماتسمونيم نبر مچيس هولوم سو مسمات چلال لاتلوني مطفو نغراچون ماسب رفت كماساطات وچي منم تقم يلوم ودا ሶስተኛው ጉዳይ سنالف سلا ድክመታችሁ ለሌሎች ማውራት ነው ራሱን ያጎደለ ሰው በሌሎች ዘንድ ተራ ነው ራሳችሁን ከቁም ነገር የማትቆጥሩ ከሆነና ለሌሎች ይሄን ደጋግማችሁ ከተናገራችሁ ማንንም ሰው ከሰው አይቆጥራችሁ ራሳችሁን ስታስከብሩ ትከበራላችሁ አጉል ትህትና በሚመስል መልኩ ራስን ዝቅ ዝቅ ማድረግ አንዳንድ ጊዜ ዋጋ ያስከፍላል ይህን ስል ቅዱስ መጻሕፍቶችን የተቃወምኩ ግን አይደለም ለምሳሌ ስራ ልትቀጠሩ ኢንተርቪው ያደረጋችሁ ስለ ራሳችሁ ድክመት ደጋግማችሁ መናገራችሁ እንድትቀጠሩ ያደርጋችሁ ሌላው ቀርቶ የምታውቁትና የምትችሉትን ነገር እሞክራለሁ አትበሉ አደርጋለሁ በሉ አራተኛው ከልክ በላይ ሌሎችን ማመስገን ነው ሌሎችን ከልክ በላይ ስታመሰግን ከአንተ ምን ያህል የተሻሉ እንደሆነ እየተናገርክ ነው Of course ሌሎችን ማመስገን መገንባት አስፈላጊ ነው ሲበዛ ግን አመስጋኙን በንጽጽር ትንሽ ማድረግ ይጀምራል ያኔ ታዲያ ሳታውቀው ሌሎችን በማመስገን ውስጥ ራስን ዝቅ ማድረግ ትጀምራለህ ሌሎችን ስታመሰግኑ የራሳችሁን ችሎታና አቅም ለማድነቅም ጊዜ ወሰዱ ሁሉም ሰው የተለያየ ጥንካሬና ድክመት እንዳለው አስተውሱ ሁላችንም ተመሳሳይ ብንሆንማ ማንንም ጎልቶ መውጣት ባልቻለ ነበር እያንዳንዳችን ልዩ የሚያደርገን ልዩ ነገር አለን ስለዚህ የተጋነነ ምስጋና ካስፈለገም እንዲህ ድንቅ አድርጎ ለፈጠረን አንድ አምላክ ይሁን በልክ በማመስገን እኛም ድንቅ ስጦታ እንዳለን በማወቅ በራስ መተማመናችን ማሳደግ እንችላለን ስለዚህ ካሁን በፊት ሳታውቁት በጣም ደጋግማችሁ ከልክ በላይ ሰዎችን የምታመሰግኑ ሰዎች በራስ መተማመናችሁን እየሸረሸራችሁ ነው ቀጣዩ በራስ መተማመናችን የሚገርለው ነገር የራስን አሉታዊ ንግግር ማመን ነው ይሄን በደንብ ላስረዳችሁ ሰው ከራሱ ጋር ያወራል ሲባል መቼስ እንሰማለን ግን እንዴት ሰው የሚያወራው ኢጎና ተፈጥሯዊ ወይም መንፈሳዊ ማንነቱ ነው የሰው ኢጎ ታዲያ በጣም ብዙ ጊዜ የሚያወራው የማይረባ ነገር ነው ለምሳሌ ተኝታችሁ የምታስቡትን ሐሳብ የሚመጣላችሁን ምርጥ ምርጥ ስራ
ቀን ልትሰሩ ስትሉ የራሳችሁ ኢጎ ለራሳችሁ አትችሉም ይላችኋል። ማለት ብቻ አይደለም ማስረጃ ያቀርብላችኋል። እንትና ሞክሮ ሳይሳካለት አንተ እንዴት ይሳካልኛል ትላለህ? አረ ሰው እንዳይስቅብ መሳቀ እንዳትሆን አንተም ብሎ ደግሞ ምናምን ይያለ ስለራሳችሁ እውነት የሚመስል ውሸት ይነግራችኋል። እናንተ ማምናችሁ ጎመን በጤና ትላላችሁ። ያኔ በራስ መተማመን ወይም ሰልፍ ኮንፊደንስ የሚባለው ነገር ገደል ገባ። ግባችሁን ማሳካት አትችሉም። ስለዚህ ኢጓችሁን አትስሙት። በእርግጥ ቀላል እኮ ላይሆን ይችላል ማለት ነው። ይሄን ሐሳብ ያመጣብኝ ራሱ የኔ ኢጎ ነው። ስለዚህ ቀላል ነው። ይሄ የሰው ልጅ አእምሮ የሚሰራበት መንገድ ነው። ሁሉም ሰው እንደዚህ ይሰማዋል። አሜን ብሎ የተቀበለ ባለበት ይቀራል፣ ይፈራል። አልሰማም ይቻላል ያለ ደግሞ ይችላል። ያኔ ወደ ታላቅ የደስታ ጎዳና እና ፍክት ወዳለ ውሳኔ መድረስ ትችላላችሁ። ኢጓችሁን ካልሰማችሁ ማለት ነው። በደንብ ግልጽ ካልሆነ ኮሜንት ላይ ጻፉልኝና በቀጣይ ቪዲዮ በደንብ የማብራራላችሁ ይሆናል። ቀጣዩ በራስ መተማመናችን የሚቀንሰው ነገር ከመጠን ያለፈ ይቅርታ መጠየቅ ነው። አንዳንድ ሰው አይታችሁ ከሆነ እናንተ መንገድ ላይ ገጭታችሁት እንኳን ይቅርታ የሚጠይቃችሁ እሱ ነው። ይሄ በተለይ እናንተ ተበድላችሁ ይቅርታ ለምትሉ ሰዎች ነው። ማለት ይቅርታ ቆንጆ ነገር ቢሆንም ግን ሰዎችን እንዳስከፋችሁ ተረድታችሁ ይቅርታ ካላችሁ ልክ ናችሁ። ከመጠን ያለፈ ልመና የሚመስል ይቅርታ ግን እመኑኝ ኮንፊደንሳችሁን ይገድለዋል። በጥይት ነው በገመድ እንዳትሉኝ። ጥፋተኝነት ተሰምቷችሁ ይቅርታ ጠየቃችሁ፣ ያ ሰው መለመን ከፈለገ ግን ቀረበት፣ ንጹሕ ልባችሁ አመለጠው። ይመቸው። እናንተው ተበድላችሁ እናንተው ይቅርታ የምትጠይቁ ሰዎች ግን ምንም አንድና ሁለት የለውም። ያ ሰው በራስ መተማመናችሁን ወስዶባቸዋል። የተለየ ሀሳብ ካላችሁ ኮሜንት አድርጉልኝ። ወደ ቀጣዩ ስናልፍ በሕይወታችሁ ላይ ሌሎች እንዲወስኑላችሁ ማድረግ ነው። በእርግጥ ሁላችንም የሆነ ጊዜ ላይ መወሰን ሊያቅተን ይችላልና ሰዎችን አማክሩ ልንል እንችላለን። እንደዚህ የሆናችሁበት ጊዜ ካለ አስታውሱ። ያኔ ምንም አይነት ኮንፊደንስ አይኖረንም። ሰውነታችን ራሱ በስርዓት ማዘዝ ሊያቅተን ይችላል። በእኛ ሕይወት ሌሎች እንዲወስኑ እድል ስትሰጥ፣ ለዚህ ምርጡ መፍትሄ ታዲያ የሰዎችን እይታ መጠየቅ ነው። ከዛ ልባችንን መስማት። ልብን መስማት ሲባል የልብ ምታችን ሳይሆን ውስጣችን የሚለንን ነገር ነው። በተለይ የማይሆን ውሳኔ ስንወስን ይታወቀናል፣ የሆነ ይቀፈናል ምናምን። ያኔ መተው ነው። ስንወስነው ውስጣችን ደስ ያለንን ሰውነታችን ዘና ያለበትን ጉዳይ መወሰን ነው። ለምን ብትሉ ሌሎችን ወስኑልኝ ብላችሁ ቢወስኑላችሁ እነሱ ስለ እናንተ የሚኖሩት ለትንሽ ደቂቃ ወይም ለሰዓታት ነው። በእርግጠኝነት እድሜ ልካችንን በራሳችን ጫማ የምንኖረው ግን ራሳችን ነን። ስለዚህ ራሳችን ለራሳችን በጣም በቂ ነን። በጣም በጣም ኧረ በጣም ስምንተኛው ላይ ደርሰናል። ስምንተኛው በራስ መተማመናችን የሚቀንስብን መጥፎ ልማዳችን ራስን ዝቅ ማድረግ ነው። ብዙ ሰዎች ይህን ከትህትና ጋር እያይዙታል፣ ግን ምንም ግንኙነት የለውም። እርግጥ ነው ራስን ዝቅ ማድረግ ነገሮችን የበለጠ ምቹ ያደርግልን። ቅዱስ መጽሐፍም ራሱን ዝቅ ዝቅ ያደረገ ከፍ እንደሚል ይናገራል። ታዲያ ምን አድርጉ ነው የምትለን ካላችሁኝ፣ በየቀኑ ራሳችሁን ዝቅ ስታደርጉ ሳታውቁት ራሳችሁ ለራሳችሁ ያላችሁ ግምት ዝቅ ይላል። ያኔ ወደ ጭንቀት አልፎ ተርፎም ራስን ወደ ማጥፋት ስሜት ሊያደግ ይችላል። ሌሎችን ለማክበር ራስን ዝቅ ማድረግ የለብን። ይልቁንም የራሳችንን ምርጥ ችሎታ፣ አቅም፣ ከምንም በላይ ደግሞ የፈጠረንን ስናውቅ ሌሎችን እናከብራለን። ግን ያኔ በራስ መተማመናችን ጠብቀን ይሆናል። እውነት ነው፣ የሚቀድሙንን ስናስቀድም እኮ የሚከተለው ይከተላል አይደል? ዘጠነኛው ቶክሲክ ሪሌሽንሽፕ ወይም መርዛማ ፍቅር ውስጥ መሆን ነው። ያላችሁበት የፍቅር ሁኔታ ቀጥታ ከኮንፊደንስ ጋር ይገናኛል። ዛሬ የምናወራው ግን መርዛማ ስለሚባለው የፍቅር ግንኙነት ነው። ይሄ የሆነበት ምክንያት በዙሪያችን ያሉ ሰዎች የእኛን አስተሳሰብና ስሜት ስለሚነኩ ነው። በጣም ቅርብ የሆኑ ሰዎች፣ ቤተሰብ፣ ጓደኛ፣ የስራ ባልደረቦችና ጓደኞቻቸው እንኳን ሳይቀር በራስ መተማመናችን ላይ ለውጥ ያመጣሉ። እነዚህ ሰዎች ያለማቋረጥ የሚነቅፏችሁ፣ የሚጨቀጭቋችሁ፣ የሚያንቋሽሻችሁ ከሆነ በራሳችሁ ላይ እንዳትተማመኑ ማድረጋቸው አይቀሬ ነው። እና እናንተ ሰዎች የባካችሁ አትጨቅጭቁን። በዙሪያችሁ ያሉትን ሰዎች ለደቂቃ አስቡና መራቅ ካለባችሁ ራቁ። ማስተካከል ካለባችሁ እንዲያስተካክሉ በግልጽ ንገሯቸው። በግልጽ የመጨረሻውና ዋነኛው ጉዳይ ደግሞ ራስን ከሌሎች ጋር ማወዳደር ነው። በተለይ በተለይ ሶሻል ሚዲያ አብዝታችሁ የምትጠቀሙ ሰዎች በእርግጠኝነት በዚህ ጉዳይ ሰላም አይሰማችሁ። ለምን ቢባል ሁሉም ሰው አለኝ የሚለውን ነገር በሙሉ አንዳንዴም የሌለውን በሶሻል ሚዲያ ላይ ፖስት ያደርጋል። ያኔ ታዲያ እናንተ እኔስ እንደዚህ የቀረው ተበለጥኩኝ በሚል ስሜት እርር ድብን ትሉ ይሆናል። ራስን ከሌሎች ማወዳደር የተለመደ የሰው ባህሪ ነው፣ ግን ካልታሰበበት በጊዜ ሂደት በራስ መተማመናችን አበላሽቶ ባለንበት እንድንቀር ሊያደርገን ስለሚችል ይታሰብበት። ቀላሉ ነገር አንደኛ የሶሻል ሚዲያ አጠቃቀማችን መቀነስ ነው እና ራስን ከትላንትኛነታችን ጋር ማወዳደር ነው። ደግሞ አንዳንዴ ከእኛ በታች የሆኑ እንዳሉ ማሰብ መልካም ነው። ሁሉም ሰው የሚገጥመው እድልና ፈተና ይለያያል። ስለዚህ ውጤቱ መለየቱ ግድ ነው። በእርግጠኝነት ግን እናንተ አሁን ያላችሁበት ደረጃ የሆኑ ሰዎች የሚቀኑበት የሚናፍቁት ቦታ ነው።
سلازي كلاتشن بالن بات ايام سجنن لما نافقو نقب براس متماما تمولتن يمن تاتربت كونجو زمنن ديون تمنيو لاجو يزاري فيديو هيني مسلنا براس ساباس تتاتشون كومنت لي مسافت تجلالاتشو عاديس بيت سبوش كالاتشو سبسكرايب مادرق اند زينات فيديوش اندي درسواتشو مادرق تجلالاتشو ليلوش فيديوشون مقفتاتشو تشيك مادرق تجلالاتشو بكتاي با كونجو فيديوس كمن نقنن سلاماتشو بزيت تيبل